ሙሉገነት ደስታው እባላለሁ። የሆነልኝ ነገር ነብይ ሲያገለግለኝ ያው ሁላችሁም ታቆኛላችሁ አደገኛ ነብይ እንደምወልድና የሆነ ቀን ቃል አወጣልኝ። ቃል ወጥቶልኝ ግን ቃል ወጥቶልኝ እርግዝና የተፈጠረው በመድኃኒት ላይ ነበር። እዛ ሐኪም ቤት ሲሄድ የለም ይሉኛል። ማለት ስመረመር የለም መጨረሻ ላይ አለ አሉኝ። አለ ካሉኝ በኋላ በሽንት አለ አልትራሳውንድ ላይ አይታየንም አሉኝ። እንደገና በደም አሉኝ ደም ሰጠው አለ። አሁንም መጨረሻ ላይ ያረገሽው ጽንስ ልክ አይደለም ልጅ የለውም እኔ ሰምቼ አላቅም። ከዛ ዶክተሮቹ ሲነጋገሩ ኢትዮጵያ ላይ እንደዚህ አለ እንዴ ሲል አንደኛው አዎ አልሰማም እንዴ ተጀምሮ አላለ። እንዴ እና ታዲያ እኔ አትወልጂም ጽንሱን አቋርጭ አለኝ። እንዴ እኔ በኢየሱስ ስም አላቋርጥም ስለው ያረገሽ እኮ ልጅ አይደለም አይወለድም አለኝ። እና ምንድን ነው ስለው እኔ አላቅም ማቀፊያ ይበለኝ የሆነ ነገሩ ልጁ የሚቀመጥበት ነው እንጂ ልጅ የለም አለኝ። ጻጥ አልኩ። ሪፈር ጻፈልኝ። እኔ እንትን አልልም ስለው ትሞቻለሽ ነው ያለኝ። ይሄ ካልሆነ ትሞቻለሽ። ሪፈር ሲጽፍልኝ እዛ ሆኜ እኔ በቃ የታየኝ ነብይ ነው። ወደዛ ልሂድ ልሞት ነው ምናምን አላሰብኩም። እዚህ መጣሁ። ሮብ ቀን ስመጣ ነብይ ደብረ ዘይት ነበረ። ዘማሪ ጌታ ይክበርና ሁለት ካሜራማኖች ጭነን ሄድን ማለት ነው፣ ነብይን ለማግኘት በቃ ያለን ጉጉት። እዛ ስንደርስ ነቢይ ለቁርስ ወጥቷል ተብሎ በዛኛው ሁለት መግቢያ ነው ያለው፣ በዛኛው ተቀምጬ ነቢይ በዚህኛው ገባ ሳላገኘው በጣም ተናደድኩ። አልቅሼ ማለት የሚያመኝ ምጥ እንዲህ ተንበርክኬ ሌሊት ልክ ስድስት አካባቢ ሲል ምጥ ነው የሚይዘኝ። ተንበርክኬ ስል ህመሙ ይጠፋል፣ መተኛት አልችልም። ሁሌ ሌሊት ስድስት አካባቢ ነው የሚጀምረኝ። ከዛ በኋላ እኔ መጣሁ ሪፈሩን እንዳያስኩት በሳምንት ሊሞላው ትንሽ ቀን ቀረው። ነብይን እዛ ጋር ሄጄ ነብይን ማስረዳት ከበደኝ። አላቀውም እኔ ጽንስ እርጉዝ ነሽ ግን ልጅ አይደለም ማለት ለእኔ ከበደኝ። እኔ ሰምቼ አላቅም። ላስረዳውም እንዴት ብዬ ላስረዳው? ምንድን ነው ሲለኝ እንዲህ ወደኝ ነክቶ በኢየሱስ ስም አይዞሽ ምናምን ብሎ ጸልየልኝና ሄድኩ። ልክ ሲሄድ ጧት ላይ እኔ ዘይት ጣጥቼ ነው የሚሄደው አልኩ። ዘይት ጣጥቼ ገባው። ስገባ ሌላ ቦታ ሪፈር የተጻፈልኝ ላይ ስገባ አሁን ደግሞ የልጅ ምስል የሚመስል ነገር አለው። ትንሽ ቆያሉኝ። እሺ አልኩ። ማለት አፖስትል ሞቲና ነብይ ትሉሲ ጸልየውልኛል። ግን በቃ እኔ ልብ ያለው ነብይ ጋር ነው። ነብይ እንዲከነካኝ እምነት በቃ እንዲካደረገ እኔ ልጅ ነው ያልኩት እንዲነካኝ። ከዛ በኋላ በፍጹም የፈለጉትን እንትን ሲሉኝ ቀጠሮ ሲደርስ ሲደውሉ እኔ ቀጠሮ የለኝም አልኳቸው። ቀጠሮ አለ ሲሉኝ ቀጠሮ የለኝም። ልቤ በቃ ምን እሞታለሁ። ነብይ ያገለገለኝን እንትን በሞባይሌ ሳየው አደገኛ ነብይ ትወልጃለሽ አለኝ እንጂ ትሞቻለሽ አላለኝም። በፍጹም አልሞትም አልኩኝ። ኢየሱስ ጌታ ነው። እሷ ለአመታት ልጅ አልነበራትም። ከዚህ በፊት ትንቢት ስመጣ ማለት ነው እጅግ በጣም አደገኛ የሆነ ነቢይ ትወልጃለሽ፣ ይሄ ትንቢት ሰምታ ያለች ነው ሐኪሞች ልጅ የለም ብሎ የምናገሩ እሷ ያንን ነው ላካ። እኔ ከዚህ በፊት ጸለይኩም አውጥታ ስታየው ማለት ነው አደገኛ ነቢይ ይወለዳል ነው እሷ ያንን ነው የምትናገረው። አሁን በነገራችን ላይ ልጅ አለ የለም ቼክ ስደረግ እራሷ ያየችኝ ሴትዮ ናት ብላ ጮኸች። ምን ነው ጤነኛማ ልጅ እኮ ነው። ጤነኛማ ልጅ። ከዛ ዶክተር ንገርኝ አሁንም እንደዛው ነው ስላት የጮኸ እኮ የልብ ምቱ ነው ስትለኝ እኔው ልጅ አላቅም አልኳት። እዛ ወረቀቱን ሰጠች። ዶክተር ጋር ገባሁና ለዶክተሩ ሳሳየው ጤነኛማ ልጅ ነው ምን ብለውሽ ነው ሲለኝ አይ እንዲህ ብላኝ ያየችኝ አልትራሳውንድ እኮ አስወጪው በቃ አቋርጭ ነው ያለችኝ ስላት በፍጹም እሷ ራሱ ደነገጠች። ጤነኛማ ልጅ እኮ ነው አለችኝ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ነገር ደግሞ ሰለናቴ ጸልዬ ያላት ነበረ እጅሽ እንዲህ ብርቱካን መላኩ ብለሽ አልከኝ። እዛ ሄዳ ቼክ ትደረግ ስኳር የለብሽም ምንም ነገር ግን ደም ግፊት
እንትን ሊልሽ ነው ብለው የደም ግፊት አስጀመሯት። ስታገለግል ስኳር ከዛሬ ጀምሮ ተነስተዋል ብለ ነበር። ስኳር የለም ደም ግፊት ግን እንትን ብሎሻል አሏ። መድኃኒት ይሄ ነው የሆነልኝ እና እጅግ በጣም ደስ ብሎኛል። እሱን ተመለስቷል። እዩና እስቲ አሜን ነው ወይ? እኔ እዚህ ጋር ምን ተቃለ እዚህ ያየው ማኖ አደገኛ የሆነ ነቢይ ሲነሳ አሜን ዳዲ የእግዚአብሔር ክብር ሲወርድ እዚህ አይቻለሁ። አሜን አሜን አትሉማ? አሜን ግባልኝ በዚህ እስቲ ግባ በዛ በኩል ተቀበል ና ተቀበል ወደስ ቆምልኝ ቆም ተነስ ፓቱ ካላሮ ሸነት ወይ አበት Hallelujah. ጌታ ይባረክ። እኔ የመጣሁት ከሚዛን ነው። ድንቁ ጌታ ድንቅ አድርጎልኛል። በእውነት እዚህ ቤት ጌታ አለ። አሜን። ድንቁ ጌታ እዚህ ቤት አለ። አሜን። በእውነት እኔ ቃላት ያጥረኛል። ድንቁ ጌታ ድንቅ አድርጎልኛል። ለኔና ለቤተሰቦቼ ያደረገው የሰራዊት ጌታ ለእናንተ ይድረስ። እኔ ሆነልኝ ትናንትና የእግዚአብሔር ሰው በስም ጠርቶ ነው ከሚዛን አካባቢ የመጣሽ እቴነሽ ታደመ የምትባይ ብሎ ሲጠራኝ ነበርና ከወጣው በኋላ ጌታ ብዙ ነገር ያወራኝ ነበር። ጽፌ የመጣሁት ነገር ነው ጌታ ሲናገር የነበረውና የመጀመሪያውና ትልቁ ችግራችን የቤተሰብ ችግር ነው። እቴ ዛጋለች የ14 አመት ቋጠሮ ነው ጌታ ይፈታል። አሜን። የ14 አመት ቋጠሮ ነቀፈታ የሆነብን አንገት ያስደፋን በእውነት በምንኖርበት ምድር ላይ አንገታችንን የደፋንበት ተስፋ የቆረጥንበትን ነገር ነው ጌታ ይደረሰልን። የሆነልን ያይምሮ ህመምተኛ ነች። ያልደረስንበት ቦታ የለም። አማኑኤል ይዘን መተናል። ብዙ ተጸልዩዋል፣ ብዙ ተብሏል። መድኃኒት ይሰጣት ነበርና በታምር መድኃኒቱን ልትወስድልን አልቻለችም። እንዲህ ነበር የምትለው፣ እኔ ታመንኩት በዛ በበሽተኛ አይምሯ፣ እኔ ታመንኩት ጌታ እሱ ያድነኛል፣ ለምን መድኃኒት ትሰጡኛላችሁ ነበር የምትለን። ሲጨንቀን በሻይ ውስጥ ፈሽተን እንሰጣት ነበርና ምን ጨምራችሁ እንደሰጣችሁኝ አቃለሁ፣ ስለዚህ አልወስድም ትለናለች። እያደር እየዋለ ወደ ቤት ውስጥ ተጠቅልላ መተኛት ነው የጀመረችው። 5 አመት ያህል አልጋ ላይ ነው የቆየችው። ያ ማንነት በእውነት በጣም ከባድ ነበር። ስናገረው በእውነት እጅግ የሚቀል ነገር ግን ስናልፍበት እጅግ የሚከብድ ነገር ነበርና 5 አመት ሙሉ አልጋ ላይ ነው የምትቀመጠው። ቀንና ሌሊት ተዛብቶባታል። በቃ ስናስቀምጣት እንኳን አይኗን መግለጥ አትችልም። ትናንትና እንደምትጨፍነው ትጨፍን ነበር። በዚህ ውስጥ ሁሉ ብዙ ፈተና ውስጥ አልፈናል። ያካባቢ ሰዎች እንዲሉ ነበር ይመጡና ወደ አባቴ አንተ ማትወስዳት ከሆነ ለኛ አስጠንና እኛ ጸበልን ውሰዳት ይሉት ነበር። እሱ ግን እንዲል ነበር
እኔ የታመንኩት ጌታ ባያድናት እንኳን ብትሞት እኔ ቀብራታለሁ። ሃሌሉያ! ጌታ ኢየሱስ ጌታ ነው። በዛ ውስጥ ሆነን ጌታ ይናገረን ነበር። እንዴ ያለን ጌታ የሞተ የሸተተ የተቀበረ ነገር በእናንተ ቤት ያለውን ያላዛርን ታሪክ በእናንተ ቤት ደግመዋለሁ ይለን ነበር ጌታ። አሜን። እኛም ጌታን እንጠብቀው ነበር። እውነት ወገኖቼ ሰማይ ይናገረን፣ ጌታ ብቻ ይናገረን። ቃል ከሰማይ ይውጣ፣ ነገር ሁሉ በጊዜው አካል ይለብሳል። የተናገረንን ጌታ እንጠብቀው ነበር እና ያሳጠርኩን ወደዚህ ዘናት መጣን። እዚህ ከገባን በኋላ በሁለት ሐሳብ ተከፋፈልን። ግማሹ ህክምና ትሄድ የሚል ነው። ሶስታችን እህቶችና እኔ ደግሞ በፍጹም። ምክንያቱም ጌታ ፈውሷት ለቼክ ይልካታል እንጂ ከህክምና ወደ ጌታ ቤት አይመጣም በሚል ወደዚህ መጣን። ጌስት ልንገባ ነበር አመጣጣችን። ፕሮግራሙን አየንና ወደዚህ ይዘናት መጣን። በእውነት የታመነው ጌታ አላሳፈረንም። እና ትልቁ ነገር ማወቅ የምንፈልገው ነገር ኬዙ ምንድን ነው፣ የመርገሙ ምንጭ ምንድን ነው የሚለው ነገር ነበር። እና ስንገባ ጌታ በዚህ ጉዳይ ሲያወራ ውስጣችን ሀሴት ያደርግ ነበር። እውነት እና ልክ ጌታ ሲጠራን አናቀውም። በእውነት ብዙ እንጠይቀዋለን ጌታን። ጌታ ግን ትናንትና ኬዙን ገልጦልናል። አሌሉያ። ያ በእናቴ ሀረግ የመጣ መርገም ነው። የሚገርማችሁ ዘሮቿ የሉ በእናት የእህቶቿ ወንድሞቿ፣ እሷን ጨምሮ መንፈሱ ጨርሷቸዋል። ጌታ ግን ለልጆቿና ለልጅ ልጆቿ ደርሷል። አሜን።